ከየት ነው የመጣህ አሉኝ። ከፓርላማ ዞር በነሩ ቀቀበ እናንተ ናችሁ አገር ያስጨርሳችሁ ያላችሁ እንዴት አልኳቸው። ምንድነው ቢሉ መግባባታችሁ አሉ። እነዛ ሪዛይን ያደረጉ ነው የደረሱ ነው ልጅ ልጆች ይላሉ። አዎ እንግዲህ ባለማ እንደዛ አረጋ። አዎ ባለማ ደግሞ ምናምን ይበደል አላልኩ አማራን እንደ አይበደልኩ ያን ይበደል አላልኩ ማለት ሲርፎር አማራን ይበደል ቢለይ ሰው አንድ ርብጃ አልፈቅድለት። ያዘመቅ ለጫ ባንዲራ ዝቅ ማድረግ እንዲህ አይ ኤክስፔክት ዘ በጠቅላይ ሚኒስትር በመክተል ጠቅላይ ሚኒስትር ማረጉ ነው አማራ ክልልን በድሎ ምንም ሳይጠየቅ ጥበቃ ተመድቦለት ደሞዝ የሚበላ ሰው እሱ ሰውዬ እንጂ የቤት የህዝብና ቤት ቁጥራ ግዜ እዚህ ልቆነ ቁጥር ተሳስቶ ያ ሁሉ ጫጫታ ያማራዎቹ ስንጫጫ ሌላው ሰው ይስቅ ነበር። ሰው የሚባል ፍጡር ኢትዮጵያ ውስጥ በመገደሉ ሁሉም ሰው መቆጨት ያለበት እና ሰልፍ ሴንተር ዴሞን ነገር አለው ፓርላማው ሰልፍ ለስንትቶ ተጠበቃል የላትም በቃ ተነሳች እንት ወጣ እንትን አለች ዋላ ለእንዲቆ አቅፎ ለምን ነው ያዘው መንገድም ይብን ውስጥ ለውስጥ መሄድ በጣም ጥሩ እንዳደረ ምክንያቱም አንድ ቦታ ተጠብቆ ከያዙ በአምቡላንስ አፍሰው ኋላ ከተማ እስር ቤት እንዳለም ያንዴ ነው መወቀኝ በጣም ይገርም። እንደው አንዳንድ ምክር አለኝ ምክር አልፈልግም እንደ መድኃኒዓለም ተወኛለች ምክር ከእናንተ ምክር ምንም ኋላ የተዳለች ጠየቀች የተዳለች ጠየቀች አንድ ሁለት ሶስት ግን እዛየው ስሪት ሰብስባለች ፓርላማውን ትታ እየነገርኩ ነው። አሚ ኮሚቴው በጣም ያሳዝን የተቃዋሚዎቹ ይሄዳሉ በጣም ማዝንበት ነገር ነው ማለት ዋይ አላለም ሰው ማን ጠየቁኝ ለምን ነው ይደዛል አረ ተውሷን እኮ መናገር ከሰማ እኔ ምን አገባኝ እኔ ስለሷኔ እኔ አሁን በፕሪንሲፕል ነው የምመራው የመጣሁት ሰው ወክዬ ነው ምክር ቤቱ ይሄ ነው 4 ኪሎ ያለው ቢሮ አለው አይ ሰው አልችልም ይሄን ምክር ቤት በሰብሰብ ቋሚ ኮሚቴው ካለ መልቀቅ ነው እኔ ምን አገባኝ አልኩ ኋላ አሁንም ሲሄድ ታነሳለች ስለኔ የት ነው ምን ነው ነው ሲባል አይ አልመጣም ብሏል አላት ኪኪ ብላስቃ አለችና ኋላ ሌላ ቀን ዝቅድም ያነሳው ልጅ ደግሞ ልጅ ከኔ ጋር አቋም ያዘ የጌዲዮን ተወካይ ዳንኤል ዳንኤል ወጥ ይባል አቋም ያዘ እሱ አደገኛ ልጅ ነው አዴት ማለት ኋላ ሰዎች በጣም እንትን አሉ ታቃለ ከገርጅ ከዛ ስላሉ እስቲ አንድ ቀን ይሂዱ ሲል እሱ ለማነኝ ነኝ ፈልየ በእውነት አንድ ቀን ደርሰን እንታግድ ይለም አደግሞ ግን ይሂድ ስል በደሎቀን ሬጉላር ሆነ ሰብሰባው ዘው ከሷ ቢሮ መሰብሰብ ጀመረች ፓርላማው ኮሚቴው አሁን እንዛን በተሰበሰበ መጣ እንደ ያለች ዳር ነው ቁጭፍቀው አልኩ እኔ ኮይን ቢሮ ሰው አልገልበትም አለች ለምን ነው ማጥፋታይ እኔ ሰው ትገያለሽ እኮ አላልኩ ምን እኔ እሱን አንቺ ታቂያለሽ አልኩ አመግደልና ለመግደልሽ አለች አይ እሱን እንግዲህ አንቺ ሰው ማን ነው ያንን ያልኩ አንቺ ምን ማለት ነው አለች አንቺ ነሽ አመጣሽው ግን የሚገርምሽ ነገር ከዚህ ቀን በኋላ ማለመጣም ነው ያለው እንዴት አለች አይ እኔ የመጣሁት በግልጽ ልንገርሽና አንድ እንዲ ነው አካባቢውን የምታውቂው መሰለኝ አልኳት ዛኔ መጣው ስለዚህ የወክለኝን ህዝብ ክብር ዝቅ አድርጌ ካንቺ ቢሮ እየመጣው እየተሰበሰብኩ መናገረው ነገር መነጋገረው ነገር የለኝም የህዝብ አጀንዳ አልኳት በጣም እንትን አለች ያፉ በግድ ተመለሰች ወደ 4 ኪሎ ኢምፒቲውን ደግሞ የመንገድ ስራው ከወረታ ወልዲያ አስፓልት ይሰራ ነበር ነው ስሊማና ዶክተር አምባቸው የከተማ ልማት እንትን ነበር ያ መሬት ደግሞ ምን ይሆናል በዚህ አሁን ይሄንን ይያልኩ ያ ቻሌንጅ እንዳለ ከደብረ ከወረታ እስከ ጋሸና ድረስ ሁለተኛ ደረጃ አስፓልት ነው ማለት ከዛራ አስፓልት ኮንክሪት ነው አይደል ሰው ሲጠይቅ አውነት ነው አብኛ ዓለም ባንክ ነው የሚያሰራው ለምን ማን ኮንሰልተር ነው ክልሉ አምኖበት ምናምን ስለላቸው አይደለም እድኩና ለአምባሳደር ተሾመ አቶ ዛይድ እንጠራለን ነው የምግብ ሹዋል ስልጣን ትግሬው ሰውዬ ማለት እንጠራለን ቲፒኤልኤፍ ነው ያለው አይ ቢሮ ሄዳችሁ አናግሩታል እኔ አስፈጻሚውን ተቆጣጣራል የተባልኩ ሰውዬ እሱ ቢሮ ምን ወሰደኝ አምባሳደር አልኩት ጥራው እኔ ማመልከቻ ሰጠው ሰጥቻለሁ ይሄንን ነገር ተግባራዊ ብታረም ምን ሻ እንዳፈጉ ባንጃ ነኝ አለት ማለት አካለ በለዛ ለሚዲያ መናገር ያቀርባል አሁን ምንድነው ፕሮሰሱን ምዘለው ከሆነ አይ እንግዲህ አስከደቦችም አለ ላናገር መጣ በጣም ፊቱን አቆ ሳትሮ ምናምን መጣ ቁጭ አለ ያስመኘው ምድልጅ ከኛ ጋር አለ የኛ አካባቢ ስለሆነ ከኛ የተወከሉት ልጆች ደግሞ ጎንደር የሚያገባን ብለው ቁጭ አለ ዛለ ወላ ያስመኘው ያውቀዋል ሮታ ጋር ስለነበር ያው ታውቃለህ ጉና ላይ የተፈጠረው ሳክሪፊኬሽን የዛዝብ ታውቃለህና
ያዝብ አልተጠቀመ ነው ሁሉ አቋርጦት ማለት ነው ሁሉ አልተጠቀመ ነው የሚል ተወው አላኔ ብልጭ አለኝና አሁን አንተ የምግርሽዋል sultaan ሰው ነህ አልኩት ጃብጭ አለኝ ከወረታ ጋሸና ከጋሸና ወደዛ እንደዛ እንደገና ከወረታ ጋሸና ወደዚህ ያለው ሱር ነው የሚሰራው የእናንተ ድርጅት አልቋል ጫራታው ታውላ መለማመጃችሁ ነው ይሄ ሱር የሰራው አለ ከእናንተ ትግራይ ውስጥ ትልቅ መንገድ ታቃላህ አንተ አንድ ሁለተኛ ምክንያቱም ተነግረናል አሁን ጀስቲፋይ አድርገ ሁለተኛ የሆነበት እኔ ደግሞ ጂኦግራፊ ተማሪ ስለነበርኩ መንገርና ካለም ሳጋ እስከ ወልዲያ አልፋ ወደ ያለው መሬት አንድ አይነት ባህሪ ለምን እንደሆነ አንደኛና ሁለተኛ የምታረገው ብዬ ይሄ ሆም ብላችሁ ጥላቻችሁ ህዝቡን አለመጥከምና ና በጣም ታበሳጭ ጠቀ ምክትል ጠቅላይ ሚኒስትር ተብየው አፍተር ምርጫ ከኛ ላይ መጥቶ አዲሱን ማለት ነው ቃሉ ምን ነው ምክትል ጠቅላይ ሚኒስትር ተብየው መጥቶ ህዝቡን እኮ ይቅርታ ጠይቋል አው ብዙ ነገር ሳክሪፋይ አርጋችሁ አልጠቀምናችሁ እዚህ በኋላ መንገድን ሰራለን መብራት ምናምን ብሎ ነበርኩ ነው ዘመት ይግለ እና የዛ አሁን መመለሳችሁ ነው ምርጫው ነው ዊን ካርጋችሁ አረጋግጣችሁ በኋላ መንግስ መሆናችሁ ስታረጋግጡ ብቀላችሁ ይቀጥላል ማለት የምን ብቀላ ነው አለኝ ምንም እኮ መገለጫ የለም በፈለኩ ይሄን ደግሞ ከዚህ በኋላ የፓርቲ ምናምን አለ ለህዝቡ ደውልና ነግራለሁ መጀመሪያ ለሴክተሩ ነግራለሁ ይሄንንም ያማራ ሴክተር ካለ በለዛ ግን ምናምን አልኩ ቃለ ጉባኤ ለታሪክ አይ ቲንክ እንትን ውስጥ ያለ ይመስለኛል ይሄን እንትን ምክር ቤት ውስጥ ስመኛው አየሁት ብሎኛል ብዙ ተነጋገም ተናደደ ወዲያ ወዲያ አለ እኔ ማይሆነው ልንገር እሱን አላስተካከላችሁት ኮንክሪት ካልሆነ ጣጣ ይመጣል ነው ልንገር አልኩት ኋላ ላምባቸው ነገርኩት አባደስ ይሆናል አላለኝ እና ማንንም እንትን አልክ እኛ እኮ ባለፈው የሆነ ስለ ጥራቱ ምናምን አለ መንገዱ ምናምን ብራም ብሎ እንደ ኮንሰርን ማልነበራቸው ይመስለኛል ኋላ ዲል አረጉ እንደገና ከነሱ ጋር ሪቫይዝ ተደረገ ያ መንገድ ሪቫይዝ ተደረገና ኮንክሪት ሆነ አጠቃላይ የሱር መስራቱን እንትን አላለም ኋላ ለአዲሱ ቀጥታ ሄዶ ፋርጣ 3 ነው የተወከልኩ የሚል ሰው ሰደበሃል አዲሱ ለገሰ አዲሱ ለገሰ በዛ አንድ ቀን ሲመጣ ያው መልሶ አለበት ቀን ሁሉም ግዴታ ነው ይመጣል ኋላ ስመኘው ነው ቋራ እኔ ደኔ ስመኘው ነው አላለው አራንድ ከፋርጣ 3 ይመጣ ነው እኮ ነው ያለው እሱ ጋር ሰው የኔን ስም ያጠለጥላል አሉ ኋላ አላልክም እንዴ አልኩት ስለው ሞባይል ተደወለ አይ ቲንክ መልስ ይደወለለት ነው አሪፍ አሪፍ አለና ለላ ሰው ሊያረጋ ይችላል ብዬ ስላልገመትኩ ነው ሲሄድ አብዳሉ ያለ ይስመኛው አብድማ እናንተ ናችሁ እንጂ ለዚህ ላልተገባ ክብር ለማይገባው ሰውዬ አቆ አላለም እንዴ እሱ ለምን ነው ፈራ ይንታና እንደው ምስት ይደ ያ ጥርስ ተነከሰ እነዚህ መንገዱ ምናም ላይ እኔ ማነሳቸው ጥያቄ አካባቢዎችን ጥያቄም ነው የህዝብ ጥያቄ ነው ሁለተኛ አሰራርም ነው ሁለተኛ የፓርላማ በልና እኔንም ለከታን ስቻለሁ ብዬ ነው ማሰብ የኛ የፓርላማዎቹ ወላ ደሞ ለአካባቢያችን ነው ሁለተኛ አሰራር ደሞ ፓርላማ ዲሞክራቲክ ነው ምናም ዝም ብለበሽ ማጥለማል አሰራሩ በጣም እንትኑ ግጭ ሆናለበት እንዴን ካነሳን በኋላ ይሄ ነገር አልተመቻቸውም ዘርፎር እኔም በሌላ ሰው መተካት ፈልጉ እዛ ኮሚቴ ማሰልጣን እንደውጣ ተዛዚ ተሰጠችው አዘብናት ይውጣ ለማን ለኛ መንግስት ተጠሪ በጣም ያስቀው ነገር እንግዲህ ስትሄድ አንተ ከፓርቲ ተመልምልህ ነው ለኮሚቴነት የምትሄደው የኛ ፓርቲ አይቶ ገምግሞ ገለዚህ ይግባ ማለት ያነ ሁሉ ተጥሶ ተሰጠ አጋጣሚ የተተከው ሰው የወሎ ልጅ ነው ከባኝ ነው የተተከው እኛ ይጎደረሱ ይላል ለኔ ብቻ ነው የገባኝ እጄ አይ በቃ ዝህን ለምክር ቤቱና ለኢትዮጵያ ህዝብ አሳውቄ ነው የሚሄድ ብዬ ጽፌ አስገባሁ ምክር ቤት ልትናገር ስትል ጊዜ እንድሰጠ ገደምቡ እንደዛ ነው የሚል መጨረሻ ላይ አምባሳደር ተሾማ ይሄ ነገር አይጥም እኔ ውጭ ላይ ነው ሽቴ እንዳይበጠበጥ አንቺን ሰውዬ እንደሆነ አርጊው ብሏት ሄደ እና ከአጀንዳው ጋር የሚናገሩት ሰው ስም ይመጣል የኔ ይላል ስለዚህ መንካት አለብኛል ማይክ ነካውት ተከፈተ ምንድነው አለች እኔ ጽፌ መናገረው ነገር እንዳለኝ በአጀንዳ ላይ ግልጽ አርጌ ነግሬያለሁ አይ እሱም በፓርቲ አርገና አለች ይሄ ፓርቲ ጉዳይ አይደለም እኮ የምክር ቤት አሰራር ነው እየወረደ ያለው አልኳታ እናማጭ አይ በጣም ማሁን ነገር ተናግሬ ዘጋ ደነገጠ ሰው ፓርላማ አዎ ኋላ ተነስቼ ወጣሁ ወጥቼ አይ ፊቴን ታጥቤ መጣሁ ዝም ብዬ ማንንም አላስፈቀድኩም ታጥቤ መጣሁ ተስለሆነ እኔ ስም የኢህአዴግ የመጨረሻው ስም እኔ ነው ፈለቀ ከኔ ቀጥሎ ሶማሌዎች ናቸው ምንድነው ወሬ ምናምን አለኝ አያስፈልግም አልኩኝ ኋላ ስንወጣ የኛ ልጆች ምንድነው የተፈጠረው ነገር አለ አጸደቁት ያንን አጀንዳ እኔ ወጥቼ ማለት ነው አይደል ሳልናገርም ምን ሳለ ያለኝን
ጸደቀ እንዴት ይኮስላቸው አልገባንም አሉ። በጣም ተበሳሽተው አቶ መለስ ተላውናቸው የኛ ባዲን ተወከ በስቴት ሚኒስተር ደረጃ ነገሯቸው። እሱ ነው እንደወጣም ያደረገው እንግዲህ ያሰላለ ማለት መስማትም ስላለበት። አላ ስብሰባ ይጠራ ብሎ በጣም ተበረው ሁሉም የኛ ባል ተጣራ ስብሰባ ሲጠራ ከኮሚቴዎች ውስጥ የባዲን ተወካዮች ከኔ ማህበራይ እና እነሱ ያጠፉት ነገር ካለ ማለት ለነሱ ይናገሩ ነው በጣም ዲፌንሲቭ ከመሆን እነሱ ይናገር ስለ አንዷ ሴት ወዲህ ያለች ዋላ በሰነ ስርዓት አስቆማት። ፈለቀ ችግር ካለበት ችግሩ ይሄ ነው እናም ሲባል አንድ ሰው ትምህርት ሲማር ቆየ ህዛ ኮሚቴን እንደገቡን ብዙ ስራ አይደለም አይ ይሄ ሰው አለ እንኳን ሰው ፈጣሪ የሚፈራ አይመስልም ማለት ነው። በጣም አንተን ኢሞሽናል ማድረግ ነው ኦብጀክቲቫቸው። በጣም ተናድጄ የት ነው የምታቀኝ አልኩት እና መለስ ሰብሳቢ ነው ብያለሁ በስቴት ሚኒስተር ዝምበል አንተ ራስህ እዛ ሰማት ዝምበል አንተ ተላላኪ ነህ መስራሽ ነህ ተላላለ እዛ 30 ምናምን ነው ባዲ አይደለም አንተ ነገሩ አንተ ምን ውክል እናሳለ ብያለሁ ልቀቀው ፈራ ምንም አታመጣም ነው የማል ነገር አንተ ተላላኪ ሆነ እሷ ልካ አዜብ ልካ ነኝ ታስወጣኛለህ እንደዚህ ይጠቅማል አይጠቅም እንደ ነው ተውና በጣም ትክክል አይደለም ዋላ እሱ ሁሉ ተንቀጠቀጠ ትክክል አይደለም እኔ ልንገርህ አንተ እኮ የአማራ ወኪል አይደለም በቃ ሴንስ ብታረግ እኮ ህጉን ተከትለ ነው የምትመጣው ተገምግሜ ጥፋት ካለ ጥፋት የታይቶ ነው የምወጣው አረክ ተላላኪ ማለት አንተ ነህ ዋላ ስብሰባው ኖርማል ሙሉ ተበጠበጠ መቀጠል አልተቻለ ኦልሞስት ተቋረጠ ብለው አንዳንድ ሰዎች አይ ፓርቲ እንደው መስራች አይደለም አልኳቸው እንዲህ ያላችሁ ያቀበጣችሁ ነው ቼቼ ያስባልክ አማራን የምታስገርፍ እኔ ሊገርፈኝ አይችል መለስ ጠላው ካዚብ ተቀብሎ ዱላ አልኩኝ። እንደዛ ሆነ ዋላ የመጨረሻው ከሷ ጋር አንድ ጊዜ አዚበች ፊት ይቀድማል ይሄኛውን አስቀደምኩት እንጂ ስብሰባ ጠራች ኮሚቴው እና ግምገማ አዚብ መስፍ አዎ ግምገማ ነው መከላከያ አዳራሽን ባለው ለጠራችንና ግለሽ ማትለው ምንም ማትለው ባይዘው ይሷ በጣም ኢንፎርማል የሆነች ሰው ናት በጣም የሚገርም ነገር ስራ ታካለች ይሄን በጣም ነግሬያታለሁ ዛም አሁን ለኢትዮጵያ ህዝብ መናገር አሁን እሷ ሲሲ መሆኗ ኢትዮጵያ ውስጥ ማከለያ ኮሚቴ በጣም ነው የሚገርመኝ ምን ሐሳብ አላት ወዲ ሂደቶቹን እንኳን ማጣቀስ ይላል አላ ግምገማ አትለው ምን አትለው አጀንዳ ሲት ተደረገለት የለም ፐርፎርማንስ ይመስላል እንትኑ አወራራችና ወደ ግለሰብ ይመስል ገባችና እኔን ቃል በቃል ጸረ ህዝብ ነው አለች እና ብዙ ተነገር ተናገረች ይሄን ፓርቲ ውስጥ ገብተ ጠልፈ ልትጥል አስበህ ነው የምትቀሳቀሰው ረፍት የነሳ መኖር ነው ትፈልግ ጻራሽ አልኳታ ወዴ ደሞ አንድ ነገር ልንገርሽ እንግዲህ አሪፍ ነው ሰማውሽ ጻራዝ ቢባለም ትርጉም ተጣቂ አይመስለኝም አንድ ጻራዝ ምንድነው ራስዎ ጻራዝ አንቺ ካወቅሽ አሪፍ ነው እነን ትነግሪኝ ጥሩ ነው ሁለተኛ ከዚህ ካሉት ከሴት ባለ ስልጣን ምንም ካፓሲቲ ሳይኖርሽ እድሉን ብቻ ስለገኘሽ ነገሮቹን ምታጠፊ አፈርድም የምታስበይ ብቸኛ ሴት አንቺ ነሽ ይሄን ሰው አይነግርሽም ወደፊት ፈለቀኝ ባል ድለኛሽ ነገርኩሽ አለች እንደዛ ከሆነ ለኔ ቀሚስ ያርብሽ ነገርኩሽ አንቺ ስለኔ ነገርሽኝ እኮ እኔ ደግሞ ስለአንቺ ልንገርሽ አለ። ሁለተኛ የፓርቲው ስነ ስርዓት በማደንብ አለ 3 ቀን ከቀረ ከኮሚቴ ትወጣለህ ነው የሚለው ከስብሰባ ያለ በቂ ምክንያት በጣም በርከት ላለ ወራት ውጭ ምናምን እየቆይሽ ነው ትመጪ እዛ ትመጪና አንቺ የፈለግሽውን ነገር ካልሆነ ብለሽ አንቺ እኮ ህግ ብታቂ ኑሮ የዚህ ኮሚቴ አመራር አይደለሽም በህግ ከዛ ከንግድ ቦታሽን ልትወስጂ ትፈልጊያለሽ እዚህን ትያቻለሽ አንቺ የዚህ ኮሚቴ ሊቀመንበር አይደለሽም እንደው በህግ ከሄድሽ እና ይሄንን ማጣቂ ሴት ስለፈለቀ የመናገር ሞራል የለሽም ይሄን ተከትሎ ነው ቀድም ያልኩ ያኛው ይሄ ነው የሚቀድመው ተከትሎ የወጣሁት ከዛ ኮሚቴው ላይ እንደወጣው አውቶማቲካሊ አዲስ አበባ ዩኒቨርሲቲ ተፈትኜ ስለነበር ሁለተኛ ዲግሪንም ማን ነበር እስኪዚው ላይ ምን አለችም መለስ እንት አወጥቼ ሄዳለሁ አለች ተገለገለች በጣም ሰደበይ ብላ ስብሰባ ላይ ወጣች ምን አለች እኔ ልውጣልሽ አልኳት አይ አንተን የሚያስወጣ ሰው ያስወጣል አለች ከስራቱ ኋላ ይሄ እንግዲህ እስከ ቤት ድረስ ሄደ በማስረጃ ነው የምነግርህ ለባሏ ነፍሱን ይማርና ነገረችው ለመለስ አው ነገረችውና የት ነው የመጣ ምናም ብሎ ጠየቃታሉ እንግዲህ ይሄ አጋጣሚ ሆኖ ስመጥራ ላይ ያስፈልግ ይችላል እዛ እንደሱ ጋር ቡና የሚከድሙ ሴቶች ነበሩ አብሮ የኢህአዴግ ባለስልጣኖች እንደዛ ሰምቶ ለላሶ ተነገረው ነው የተነገረ ውየት ነው አላት እንደዚህ እንደዚህ ይዋላ ሳቀሱ እና ምን አለሽ ሲላት እንደዚህ እንደዚህ ስትለው አይ እዛ ካቢኔ ብናት ነው እንዲህ አይነት አካባቢ አንድ በጣም አሷደር የሆነ ጥያቄ ጠይቆኝ መመለሳቀቶ ይነበር እዛ ካቢ ሰው ሎጂክ በጣም ከምክር ቤቱ ሰዓት መጭ አንቺ እንዴት አለቃተውኛለሽ የሚለው እኮ በጣም አደገኛ ነገር ነው ተርሙን ይጨርስ ተውት ሲላት ተናደደች
እሷ ወደ እንድባረር ነው ተመክሯልም እንደዛ ይገርማል ቮት ኦፍ ኮንፊደንስ እንት ብለ 10000 ምናምን እንት ብለ ሞክሯል ሰርቶ አናሊሲስ ደንነት ልከው ስለመንገዱም ስለምንም እንደሱማ ጀግናችን ነው አይነት ነገር ሰው ነገራቸው ነው ባለ በዚህ በመጠጥ ቤቱ ምናምን ስለዚህ ያንን ሳክሪፊኬሽን ከመክፈል ይቆይና ወደ መሄድበት ይሄዳል ተብዬ ነው የቆየው ኋላ ትምርት ተማርኩ ሁሉም የፓርላማ አባል በሚባል ደረጃ መስራቤቶች እየተፈለጉ ሲመደብ እኔ አልተመደብኩ መለዚህ ነው እንደው እዚሁ ላይ በግል ያው ወደ ግል የደረሰበት እንዳለው ነው መለዚህ ነው ምን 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 ተናገራችሁ በፊት አግኝታችሁ ሳል እንደው ወደም በኢትዮጵያ ዘንድ ያውቁ የሚፈልግ ነገር ካለ እዚህ በቃ እናንተ ከአማራ ጋር የተያያዘ በተለይ አሷ ያላለም ፓርላማው እንደዛ አይደለም ፓርላማውን ያገኘን ጊዜ እንትን ያለው ጥያቄ መጠየቃችን ትክክል አይደለም ማሰመረ እነዛ ቀድም ለን ጥያቄ የመብት ጥያቄዎች ናቸው የፓርላማው ስታተሳችን ባለቤቶቻችን ይዘውሩ መኪናዬን ወረን ከቤት እስከ ቤት ምን ልደብት እንዲ ጥያቄ አወዳድቆ ለምን አባታችሁ ጠይቃላችሁ አይነት አንድ ተቀላሚ ስቴር ኤክስፔክት አታረጋ ኋላ አንደርላይን አረጋው ከፈለጋችሁ ትበተናላችሁ በተናችሁ አለ ቢዞል ይደረጋል አለ በቃ አለቀ ከፈለክ እዚህ ስራ ካልፈለክ ተሳፍረህ ሄድ አይነት አለ እንግዲህ እኔ ከተቀላሚ ስቴር አልጠብቅም አንድ ሀገር ምክንያቱም በመጫ ደግሞ እዚህ ሊቆነ ያ ግሩፕ ደግሞ ሲመጣ ቀድም እንዳልከው ጤነኛ ምርጫን ባይሆን ኦልሞስ ሳክሪፋይ አርጎ ይገባ በግል ተወዳድሮ ይገባ ማለት ይችላል የኢህአዲግ አባሉ ማለት ይችላል እና ብዙዝ ደግሞ እነሱ እንዲወራጩ ነፍሳቸውን ያተረፈ ዋሽቶ አጨርሮም ያለፈሰው ዘይመጣ ለዛ ያንን መልስ ይመልሳል ያ ሰው የሚገርመኝ ነገር እሱ ነው ማለት በጣም ተቆጥቶ ምንድነው ለምን ጠየቃችሁ ማለት ቆራለን ያንን እንግዲህ የሞተው ሰው ቀድም ነገር ያለው እሱን አረገ ከዛ በኋላ እንትን ካልነ በኋላ አለቀ ዙሩና ትንሽ አመመኝና ዝም ብሎ ልቤን አካባቢ እንትን አለ እግዚአብሔር ወደው ነው የመለሰልኝ እዚህ ግባ መዚህ ግባ ማለት ተባለ ኋላ ነው የምቀርባት ወይዘሮ ዘነበ ስለነበረች የሰራተኛ ናረ ጉዳይ ልምዴም እንደዛ ስለሆነ እንትኑንም ታውቃለች አሁን ምልህን የሚያጠረጥሙኝም ሰዎች ለምን እሱ ኦፕን ስለሆነ ነው አታናግሩትም እሱ ይሄ እኮ የአለቃና የምንዝር አለም ቁጭ አርጋችሁ ፈለከ ስተት ካለው ስተት ነው ማለት ነው የሚያመራሮች ትላቸዋለች እንደዛ ተናገረ እኔ ከሷ ቢሮ ሲል በጣም በደስታ ነበር የምትቀበለ ያም ተሰማ ቢገርም ወደ ላይ ኋላ እሷ ምን አለች አቶ መለስ ደብዳቤ ጻፈ ለይት ስለደደው ነው ሰውዬ ማለት ማን ነጋገረው ከዛ ቀን ጀምሮ እስከ ፓርላማ ጻፈ ተነጋገረው ማለት ሄድኩ እንዴ አንኳኳ አገኘሁት ሰላም አልኩት ሰላም አለኝ አንድ ደብዳቤ እንድጽፍልኝ ፈልጌ ነበር አልኩት ምን የሚል አለ ብትመድቡት አንድ ቃውም ከኛ ሲሰራ የነበር ነው ብለህ ከፓርላማው እንደሆነ ጻፍልኝ ስለው እንግዲህ ሚራክለስ ነው አንዳንድ ሰውዬ ታይገርማል እንደዛ ተጣልተናል ብያለሁ ወዲያው እንደው አንዳንድ ምክር አለኝ ምክር አልፈልግም በመድኃኒዓለም ተወኛለሁት ምክር ከእናንተ ምክር ምንም እናንተ የምታውቁት በላይ የሆነው ቃል ብዬ ነው ማስበው በዚህ ፓርቲ ውስጥ ያ ፐርሰናሊቲ እንዲታስተካክል ላይ ነው አይደል አልፈልግም ደብዳቤም ብቻ ጽፍልኛል አጽፍልኝ ማለት እሻለ ጻፍልኝ በጣም እንደሚገርም ነው ሰራተኛና ወዲያ ወሰርኩ ባለሙያኛ ተመደብ አሁን ስለዛው መስካሪት ነው ስካውም ሰራው አጠቃላይ ማለት ነው ከዛ በኋላ ያገጠመኝ ግን ወዲያው ኢሚዲየትሊ አዚፍ ጋር በነበረው ጉዳይ አዛብ ጋር በነበረኝ እንትን ለደህንነት ስልክ የተሰጠ ስልክ አሁን ያስኩት እና ተጠለፈና አንድ ሰው እዛ የሚሰራ ከኔ ጋር የተማረረጅም እንትን በቀላይ ለመንታሪ ጀመረ ምርተዋውቅ ሰው ደህንነት የነበራል እና ስሜን ፈለቀ ጀምበር ካሳ ቁጥሩ ምናም ሲሉ እሱ ከዚህ መሆን ሆነ በደንብ ያቅ ዝም ብሎ ይሰማቸዋል አለቀ ጋር ብሎ ቁጥሩ ነው ያዋል ዝም ብሎ በአንድ ጊዜ በአይኑ አየ ቁጥሩን ያዘና ደወለልኝ ምንድነው ከማን ጋር ነው የተጣላ መጀመሪያማ የሆነ ነገር ይቀላልደኛል እና ገሌ ነው የሚባል ሲል ብዙ ሰዎች አብረውም ይመሯል ረስቸዋለሁም አረ እኔ ልዘገው ነው እኔ ደግሞ ነብስ አለ ብሎ ከፓርላማ እዛ ጉዳይ አስፈጽሙልን እያሉ ከክልል የሚደውሉ ሰዎች አሉ እውነት እየመሰላቸው እና እሱ መስሎ እኔ ልዘገው ነው አልኩት አትዝገው እኔ እያየሁ ነው አለኝ ዘወር ስል ፊት ሆኖ ነው የሚደውል ታውቃለህ እዛ ወሎ ሰፈር መጥቶ ተገናኘን ከማን ጋር ተጣልተን ቁጭ አንድ ሻይ ቤት ማን ጋር ተጣልተን ደህንነትም ሰራለሁ ምናምን አለብኝ እኔ ምን እንደሚሰራ ማለቅም ቁጭ ብለን ስንወያይ ቆየን ማን ጋር ነው የተጣልህ አለኝ ዘይብ እንደዚህ ብዬ ነገርኩት ሆነ አጭር አድርጌ አይ አሁን አንድ ነገር ተጠንቀቀ ሲል በኋላ አለኝ ይህ ስልክ ሌላ ነገር የምታወራበት ከሆነ ጣጣ ውስጥ ተገባል አለኝ ተቃዋሚዎቹም ደግሞ ያኔ ለውብ ያደርጉ ነበር ይገርመሃል እና ግኝ እናውራ እንዲህ ይሉኛል ሚዲያም ላይ ምናምን እሱ ነገር አታርጌን ያልባይስ ሁለተኛ ስልኩ እንዳትቀይረው አለኝ ሌላ ደግሞ በዛኛው ቀይር ምናምን እንደዚህ ምልክቶችንም ነገረኝ እዚህ ውስጥ ያሉ ድምፆች አሉ ኢኮ ነገር አለ ያንን ደግሞ አሁን እንኳ ቴክኖሎጂ ታርሞ ሪጅስተር እየተደረገ ነው እነሱ እና መንገድም ይብን ውስጥ ለውስጥ መሄድ በጣም ጥሩ እንዳደረ ምክንያቱም አንድ ቦታ ተጠብቀው ከያዙ
በአምቡላንስ አፍሰው ኋላ ከተማ ስር ቤት እንዳለም ያንዴ ነው ወከኔ በጣም ይገርም ሌሎ ሰው ሳቅ የኪቢያሪ ቤቶች ዛውን ይገረፍባቸው እየተባሉ በሚዲያ ሁሉ በኋላ ተነገሩ እነሱን እንዳሉ ነገረኝ እና ለልጆች ስትል በጣም እኔ ነው ባህሬን ስለማቀ ነው አለኝ ስለበቀያ ስለሚቀርበኝ ነው እኔም ደግሞ እቺ ነገር ሶላ እስከ ቤተሰብ አፈርድሜ ነው መበላለኝ ግን አንድ ሰው የሞተ ያያየው ተንኮል እንደለለህ እኔ ስለማቅ ይሄ ልንገር ብዬ ነው በጣም አመሰግናለሁ አልኩት ስቲል ስሙናል ነገር ለዘመዶችም ለባለቤቴም ለበደም ተናግረ ያለቅ ይገርማል ሰውየው ግን እዛው ወጣ ሲስተም እሱ አው አዘው ነጭ እኔ ያስደረገችው አሷ ናት ያስደረገችው እንደው ግን ከዛ ያለፈ ኃይለ ቃል ግን ወደ መደባደብ አልሞከረችም እንደዛ በቃ ያኔ ቀን ባልኩ ጊዜ ልትወጣ ስትል ያው ሰው አለ 10 ምናምን ነው የኮሚቴ አባለው ከንፈሯ ሁሉ ተንቀጠቀጠ ብቻዋን ማን ዳያብላት እኔ ተመታኝ ይሆናል ብዬ ነው ማሰብ እንደዛ ያው ኦልሞስት እኮ ኢንሰልቲንግ ነው ምንም ካፓሲቲ የለሽም ምትረቢ አይደለሽም ብዬ አሁን ብዙ ልኮስ ላልነገርኩ ረጅም ነው የላትም በቃ ተነሳች በጣም እንትን አለች ዋላ ለእንዲኮ አቅፎ ለምን ነው ያዟት በጣም ተበሳጨች ተገለገለች ለመውጣት ጥላው ስብሰባው ማለት ነው እኔ ልውጣ አልኳት አንተማ ዋላ በምትወጣበት ትወጣላለች እኔም ያው ምን ፐርፐስ ስላለኝ ቁጭ አልኩ እየተንቀጠቀጠች መራችው ማብራታት ብለው ጨረሰችው መልካም እስኪ አጠርና አድርግና ሰሞኑን እንግዲህ የከሚሴ ዞን ተወካዮች በፓርላማ ያደረጉት ንግግር ሰምታችኋል ያን ተከትሎ ደግሞ በአማራ ልዩ ኃይልና በአካባቢው ላይ የተፈጸመ ሰቃቂ ታጣቂዎች ጥቃት አለ ከዛም ማለፍ ሲል ፓርላማው ውስጥ እንደዛ ያለ ንግግር የዘር የሃይማኖት የጥላቻ ንግግር እዛ ፓርላማ እየተነገረ ሌላው ዜጋ እንዴት ነው ይሄንን ህግና ስርዓት እንዲያከብር የሚጠበቀው ያ የፓርላማው ደንብ ይሄን ይፈቅድ ነበር ወይ እንግዲህኛ በነበረበት የፓርቲ ዲሲፕሊን ስትሮንግ የሆነ ነው ማለት እንኳን እንደዛ ልትል የምትናገረው ነገር በእውነት ለመነጋገር እኮ ተጽፎ ታይቶ ነው ከዛ በላይ መጨመር መቀነስ የለም አይዲያም ብዙንትን የለም ከዛ ውጭ የሚናገሩ ተቃዋሚዎች ናቸው እኔ በማውቀው እውነታ ነው ጥያቄዎቹ ይብል እንደዛ ናቸው በጣም የሚያሳዝን ኢትዮጵያ ፓርላመንት ውስጥ እዛ እኔ ከወጣው በኋላ ማያቸው እኔ ፓርላማው የሳተውን ነው የምናገረው ፓርላማው ምንድን ስት ይስጣል ብዬ አስባለሁ አንደኛ ፓርላመንታሪያን ስትሆን እዚህ የኢትዮጵያ ህዝብ ወኪል መሆንክን ማወቅ አለብህ የጣጣቀለህ ዳር እስከ ዳር ኢትዮጵያን የመጣህበት አንድ አካባቢ ወክለህ ነው ይገባኛል ከዛ ደግሞ ሁሊና አለ ህገ መንግስቱ አለ የመረጠ ህዝብ አለ ኋላ ህዝቡ ደግሞ የኢትዮጵያ ህዝብ አለ አሁን እኔ እያየሁት ያለው ሳይድና ሳይድ ዞን አሁን ይሄ ለምሳሌ ከሚሴው እሱም ማዕከል አረገ ጉዳት መስሎ የሚናገረውን ነገር ያን ዘር የሚረጭ አንደኛ መቆም አለበት እኮ ስመስራት ተብሎ ድሮ ይቆማል እንደዛ አይነት ወደዛ ስትሄድ ያስቆማል አይ ዶንት ኖው ለምን እንዳለፉትም አልገባኝም እኔ ኋላ ሰምቻለሁ ሲሪየስሊ በጣም ትክክል ነውረኛ የሆነ ንግግር ስትናገር ስስት እንኳን ማለት ነው ስነስራት ብሎ አሁን ያኔ ተቃዋሚ ማነው ተፎካካሪ ፓርቲዎችም ያረጉት ነበር እንደ አይነት ኋላ አምባሳደር ተሾመቶ ጋር ነው ወይዘሮ ሽታዬ አሁን አለች ስነስራት ይባል ነው ይቆማል ይሄን ቆም ሁለተኛ አባላት ብዙ ጊዜ የማይዋሃም ነገሮች አሉ ከኛ ከለውጡ ጋር ተያይዘው የሚመጡ ግድያ ሰው ይሄ ምን የሚጣይ ነው አይደል ሌላ ሲያወግዝን ያልሰማ የመጣበት ያኛው የአማራ ኮንስቲቲዩንሲ ያለው ይሄ ሰውዬ ደግሞ ወረደና ከሚሴ አሁን የአማራዎቹ እኮ ይሄ ከሚሴ ጉዳይ ያገባቸዋል ከሚሴ ያለው ኦሮሚያ ለምን ይገደላል ሰው አይደል ሰው የሚባል ፍጡር ኢትዮጵያ ውስጥ በመገደሉ ሁሉም ሰው ነው መቆጨት ያለበት እና ሰልፍ ሴንተርድ የመሆን ነገር አለው ፓርላማው ሰልፍ ለስ እንድትሆን ይጠበቃል ፓርላማ አባል መሆን ማለት ለሁሉ እኩል በደል ነው ብለህ መንግስት ተገቢው ምን አልተ ወጣን ስትል መንግስት መኮንን ህዝቡ ደግሞ ተገቢ ምን ሆነና ለወጣም ከተባልክ ማስተማር ማስተማርከንም በማስረጃስ ድግፍ ማቅረብ ጥረት ከናንተ ይጣበቀባል ኖርማል ይሄን ሲያረጉ አላያቸው እንደውም አሁን አይተ ከሆነ ቅድም አላነሳው ነው እንጂ የቤት የህዝብና ቤት ቁጥር አግዜ ትዚል ከሆነ ቁጥር ተሳስቶ ያ ሁሉ ጫጫታ ያማራዎቹ ስንጫጫ ሌላው ሰው ይስቅ ነበር ግን መደገፍ ነበረበት ቁጥሩኛ ጃም የተደረገ ነገር አለው ባይ ዘ ወይ ዝም ብሎ ለህዝቡ አሪፍ ይሆን ከሆነ አይ ዶንት ኖ እንትናችን አጠረ እንጂ እሱ ቁጥር እኔ ለጥናቴ ስፔሻል ኒድ ሳጠና የአካል ጉዳተኛ ቁጥር ለማወቅ ሴንትራል ስታቲስቲክስ እጄ ነበር ሲሄድ ሁለት ወጣቶች በእናንተ እድሜ ያሉ ልጆች በጣም ተናደው እና ምክትሉን እንመጣለው ብዬ ጠይቄ እዛ ፓርላማ ስላየሁት ሂድና ገሬና ገሬና ያስተናግድ ስል ከየት ነው የመጣህ አሉኝ ከፓርላማ ዞር በል አሉ ቃል በቃ እናንተ ናችሁ አገር እያስጨርሳችሁ ያላችሁ እንዴት አልኳቸው አረ ልጆች እንደዚህ ይባላል እንደ ምን የፈለከው ማለት ይችላል አሉኝ አጋጣሚ ልጆቹ አማራ ናቸው ሁለቱ እና ዳታው በሲስተም ነው ተበጥጦ ያደረው
ሮዳታ ይገባው እንደነገሩኝ ከሆነ ገብቶ ቁጥሩ ማን 3 ምናን በሚትሮ ደረጃ አይደለም ከዛ በላይ ነው ኒራር 227 ሚሊየን እንደዛ ነው የሚሉት እነዛልፍ ያ ዳታ ሲመጣ ኋላ ያለው ማለት የተቀነሰው የማራ ህዝብ 27 ሚሊዮን አይደለም ኋላ 18 ምናምን እኮ ነው ከዛ በላይ ነው የተቀነሰው 10 ሚሊዮን ነው የተቀነሰው 9 እንደዛ የሚሆን እና ዲስፖርት ተደርጎ አገኝቷት ምንድነው ቢሉ መግባባት አልቻለም እነዛ ሪዛይን ያደረጉ ነው የደረስኩ ነው ልጆቹ ልጆቹ ይላሉ አዎ እንግዲህ ባለማ እንደዛ ያረጋል አዎ ባለማ የወከልከው ህዝብ ደግሞ ህዝብ የወከለው ሰው ደግሞ እንዲህ አይነት ብጥብጥ ሁሉ እየተፈጠረ እንዲህ አይነት ነገር ያደረገ እንኳን ሪዛይን መነገር ለሚገባው ሰው ትክክለኛ ንግግር አይናገር ያ የዛን ህዝብ እንባም ያብስ ማለት ነው አሁን ለት ሳይ አሁን በተፈጠረው ነገር ታየው ፓርላማ ቁጭ ብሎ ያዘመቅለጫ ባንዲራ ዝቅ ማድረግ እንዲህ አይኤክስፔክት ዛት ነው አጣብቃለሁ እንደዚህ ነገር መኖር ነበረበት ምክንያቱም ይቀላል ቁጥር አለ ከተማዎች ጠፍቷል ምንም ያደባባይ ሚስጥር ነው ሰዎች በጣም ብዙ እንትን ብለዋል ማንንም እንትን የለው ማንንም አይናገርም ታዲያ ምን ብለው ስለው ኩልና ነገር ተናገር ይችላል ይሄ ፓርላማው እንዴት መሰለ እዚህ ሀገር አስፈጻሚውን ልትቆጣጠር ነው በህግ የተሰጠህ እንትን አስፈጻሚው አንተ እንዲቆጣጠሩ ማለት ያን አሰራር አላረመም ስቲል አልታረመም አስፈጻሚው ፓርላማን አይፈራም ኢትዮጵያ ውስጥ ምንም ይፈራበት መንገድ የለውም ራዘር አንተ ወደፊት ያለውን ኑሮን ቤትክን እንዴት እንደሚመድቡህ እነሱ ምክንያቱም ብዙ ስራ ስለሌለው ስትወጣ በደሞዙም ትንሽ ስለሆነ ይሄ የሚከፈለው ሰልፍለስ ነው ማሰብ አልቻለም ሰው ከፓርላማና ምን መቅረው ነው ምንድነው ፓርላመንተሪያ የኢትዮጵያ ህዝብ እንትናቸው አስፈጻሚው ደግሞ ኮሬክት ሜጀር መወሰድ አለበት ኔም ሼሚንግ መለመድ አለበት አሁን የጥፋት የማን ነው ከተባለ ለሆነ ሰው ባለቤት መስጠት አለበት ይሄን ችግር አይደል አሁን ችግሩ ገና እየተደበሰበሰ ነው አይደል ሰው ትልቅ ፍጡር ነው በአምላክ ምሳሌ ተፈጠረ ለዛ እንትን ማናረግ ሁለተኛ ልክ አሁን የምትለው ያማራ ነው ያማራ ስለሆንኩ ምናገረው ዱር እንሰሳዎች አሉ ድኩላ ሜዳቆ ምናምን እነሱ እንኳን በዱር እንሰሳትና ምናምን በፓርክ እንትን መብት ተሰጥቷቸው እየተጠበቁ ነው ከዛ ባነሰ ቆሮ ሰው እየተጨፈጨፈ ያለው ጨፍጫፊዎቹ ደስ ባላቸው ቀን የሚጨፈጭፉት አንቀልፋቸው ነው ጥበቃ አይደለም ይሄን ለማን ተሰጣለታል ይሄ ኮይ ፓርላማው ሰራ ነው ባይኔ ወላ መከላከያ ወላ አስፈጻሚ ወላ ምናምን ተጠርቶ ቁጭ በል ተብሎ ማብራሪያ ሰጥቶ እርምጃ የሚወሰድበት ሰው መወሰድ አለበት አይደል የመከላከያ ራሱ ኮሚቴ አለው የሌሎም የራሱ ኮሚቴ አለ የሴክተሮቹ ከዛ ፕራይም ሚኒስትሩ ቅድ አፈጣጥም ያቀርቡ ለዚህ ነው እና ፓርላማው ያውና ያው ነው ማለት ይሻላል ብዙም ለውጥ የለው ማለት አንዳንድ ከለውጥ በኋላ እድል ነበራቸው ተሰጥቷቸው ኤክሰርሳይዝ ያላረጉት ማለት እድል ከተሰጠ በኋላ አይዚህ ቤት ግብዣ ተጠርታል ተብለ ከገባ በኋላ ግብዣ ያንተንንም ማስከበር አንተን አይደል መቀመጫህን የምትበለው የምትወርጠው አንተን አይደል እንዴ አንተ የማትፈልገው ነገር ያቀዳል ማለት ነው ያ ነገር መጣላቸው ይሄን ይቅርታ ተጠይቆ ፓርላማው ተቀፍድዶ ተይዞ ምናምን ተባለ ለምን አይጠቀሙትም ያ የተፈቀደላቸውና አለመጠቀማት ደግሞ እነሱ ተጠያቂ ያደርጋል ፓርላማው በነይታ ያ ደግሞ ይጠየቃል ምክንያቱም አሁን የዚህ ምርጫ እንትን ጥላሸት የሚቀባብኝ ይሆናል መጠንቀቅ ምርጫ ዲሞክራሲያንም በጣም መተማመን አለ ምርጫ ለሰው አስፈላጊ ነው ኤክሰርሳይዝ ያደረገ የሚፈልገውን ሰው እየመረጠ በአለው ህግ አስፈጻሚንም ሌላውም ህዝቡንም ማያዝ ወክለዋል እኮ የውክልና ነገር ነው ሁሉ ሰው እዚህ ስለማይመጣ 100000 ሰው አንተን ወከለ እኔን ሆነ ከህይወቴ ጀምረ እስከ ጥቅም ያስከብር ሊብቁሎ ብሎ ነው ይመረጣ አለቀ ሌላ ምንም ነገር የለው እንደኔ ሆነ አንተ በዛ ማል ደግሞ የተቃዋሚዎች ሳይመርጡ የቀሩ ሰዎች ደግሞ ኢንተረስትንም ዞር ለማይ ተጠበቃል ምንድን ነበር ተነስተ የነበር እና ማን ምን አነሱ ምናምን ይያልክ እኮ ሁሌ የፓርላማንትን አፈንፋይና ሰርቬይ መስራት አለበት በማያ ተደግፎ ከህዝቡ ያለው ኢንተረስት እንተነና ፓርላማን እኔ እንደዛ ነው በእኛ ጊዜ የነበረው እንደውም ያኔ ተማማቀ ነበር አሁን ይሄ ለውጥ ከመጣ በኋላ እኔ እዛ አጋጣሚ በስራ ስለሚሄድ ደፍሮ የሚናገሩት የሚጠይቁት ነገር አለ በማካከል ከዛ ተሻሻለ ወይ ራስ ወደ ሰላም ወደ ህዝብ ደህንነት ወደ ምናምን ስንመጣ ግን እየሆነ ያለው ነገር ይሄ ነው እና የተፈራራ የሚመስል ማንንም ምንም መግለጽ የማይችል ደግሞ ማይነሳ ያ ደግሞ አማራ ላይ የሆነ ነው አይተቆን እንግዲህ በህግ ማስከበር ተብሎ ትግራይ ላይ ምናምን የተደረገው ነገር እኮ የውጭ አጫጫዋል ይሄኛው ሚዲያም የለውም እኔ በጣም ነው የሚገርመኝ ምን አይነት ህዝብ ላይ ጥላቻ የተዘራ ከውጭ እስከ ውስጥ አሁን ነው እየገባኝ መጣ ነው ይሄ ህዝብ ደግሞ የሚገርምህ እነዚህ የሄዱ ሰዎች ሰርቶ የሚበሉ ሰርቶ በሎች ምንም የማያውቁ የማንንም ኢንተረስት የማይጋፉ የሚያሳዝን ነገር ነውና አዎ ግን ይሄንን አሁን የባዲን ሰዎች ይረዱታል ብሎ ያስባሉ አሁን አማራን ከጣሊያን ጊዜ ጀምሮ እስካሁን ድረስ ጥላት ተደርጎ በህግና በስርዓት እየተጠቃ እንደሆነና አሁን የባዲን ሰዎች ይረዱታል
ቀድም እንዳልኩ ነው አሁን እኔ ይሄን የመረዳት አቅም የለውም ብዬ ሰው አልወስድ ሁለት ማይንድ ግን ይቀርዋል ሰው አንድ መወሰን ይሄን ዳይጠቃ አርገ ዲፌንድ አርገ መከራከርኩ ነው አሉኩ ይያልኩ ነው ሰዎችን እዛ የለም ብሎ አሁን ሰው የሚሳሳተው እዛ ውስጥ ማንኛውን ወዙንም ያመው አንተም ያመን የሚያመኝን ያህል የፓርቲ ሜምበርስ አሉ አመራርም አሉ ይሄን ማወቅ አለበት ሰው መደገፍን አልቻለ ስርዓት ለምን ነው መደገፍ ያልተቻለ መሰለህ ፕላትፎርም የለው የኛ በጣም አደገኛ የሚያደርገው ያማራውን እኮ ፕላትፎርም የለውም ፕላትፎርም ነው ኤሴንስ ሁሉን ያቀፈ የሚመካከርበት ፕላትፎርም ያስፈልጋል ገቨርነር የሆነው ምሁሩን የሚሊታሪው ምናምን ትነጋገራለህ አሁን ይሄ በጣ አጀንዳ በሰላማዊ ሰልፍ ብቻ ምን ልታደርገው ይችላል ዋትስ ኔክስት ቢ ፕላን ያስፈልገው ያ የለውም እና እነሱ አለማወቅ ሳይሆን አንዳንዶቹ በፍርሃት ነው ምን ይሰው የሆነ ሰው እንዴት አይናቅ ማንም ይሄ እኮ ዝም ብለ ትንሽ ሰው የሚያውቀው ነው አይደል ዝም ብሎ አርሶ አደር ብጠይቀው እንደምንጠቃ ዌል ዲዛይንድ የሆነ ስትራክቸር የሆነ ነገር እንዳለ ያውቃል አይደል እንዴ ይሄን የማይገነዘብ አመራር ይኖራል ብል እኔ በጣም ሳሳታለሁ ይፈራል አንዳንዱ ደግሞ ከዛ ውስጥ ያለው የእውነት ለመናገር እውቀት ብላ ይኖረው ይችላል በተለይ ወደ ታች ዝቅ ስትል ላይገባው ይችላል አሁን ብዙ ያለው ህዝቡ የሚታፈንበት የሚያዝበት ታች ላይ ነው አይደል ከላይ ያለው ደግሞ ሁለት ነው ፈርቶም ይተዋል መፍራት ማለት ኤግዚስተንስን ትልቁ ዋጋ መስጠት ለቤተሰብ ለዘለዘ አንተን አሳልፋ ለመስጠት ግን መሆን ያለበት አሳልፎ መስጠት ምንድነው እንትኑ የዚህ ኢትዮጵያው ሁሉም ኢትዮጵያዊ እኩል መሆኑን መቀበል አንድም ጫና ግን በአማራ ላይ አለመድረሱ መቀበል ነው ሌላ የፕሪንሲፕል ጉዳይ እኮ ነው አሁን ኦሮሞ ደው ምናምን ይበደላል አልኩ አማራን አይበደላል እኮ ያን ይበደላል አልኩ ማለት ዘርፎር አማራን ይበደል ለብለይ ሰው አንድ ርብጃ ፈቅዱለት ሌላውን በድላለሁ ብል ሞራል አይኖረኝ ማለት ይሄ እንዴት ይጣፋቸዋልኛ ሰዎች ሌላውን እኛኮ የኛኮ አይተው ከሆነ አሁን ቢከይደው ሰላማዊ ሰልፍ እኮ ዓለም የተደመመበት ነው አይደል በጣም ሳር ያልተረገጠበት እየተባለ እየተነገረ ሰው ኮሽታ ያልተፈጠረበት እየተባለ ሰው ድንጋይ ያልተወረወረበት ይሄ ህዝብ ትልቆ ያናመሮ መጠቀም ነው ጥሩ እነዚህ እንትኖች እንግዲህ የሚፈሩት ሰዎች ኒውትራላይዝ ለማድረግ ደፋሮቹም ደግሞ ከመርመጥመጥ ከዛው በድፍረት ብቻ መናገር ስለማል ስትራቴጂክ ፕላን አርጎ ሰው ጋር ኮሙኒኬት ማድረግ ያስፈልጋል ከህዝቡ ጋር አሁን ከመለም እነዛን የማያውቁት ሰዎች ደግሞ ፕሊስ ሰው አይቀልድ አገር የሚመራው በእውቀት ስለሆነ የፖለቲካ የምንም እውቀት የጎደላቸው ሰዎች አሳይና ለማድረግ ነው ዛሬ ምክንያቱም ስለ ህዝባችን ነው ያወራን ያለው እነዛ እውቀት እንዲኖራቸው መጣር በጣም ብዙ ሰው አለ የሚያቀሰው ግን ትፈራው አመለካከቱ ነው እንደምል ነው ተሬ ሲሆንና የዚህ ህዝብ ጥቅም እናም ሲሉ ወደ ቢበጠብ ስላንተ እኮ ነው የሚያወራ የዚህ ህዝብ ጥቅም ስላማራ የሚያወራ ሰው እኮ ይጣቀም ብሎ የሚነግርህ አብዝቶ ስተቱ ነው እንኳን ሌሎችን የሚገዳደር ነገር ነው ብለህ ታስብ እሱ በፖዚቲቭ እንደተነሳ ነግረው ማስተካከያ ነው ማድረግ ያለብህ መልካም እስኪ በመጨረሻ አሁን ያ ከ9 ሚሊዮን እስከ 10 ሚሊዮን የሚገመት ህዝብ ተቀነሰ ከዛ በኋላ በይቅርታ 3 ሚሊዮን 2 ሚሊዮን ምናም ተገኛላችሁ መሰለኝ ፓርላማ ላይ አዎ ብዙ ክርክር ነበር ያ አዎ አሁንም ግን ስጦታ ነው የሚባለው አዎ አሁንም ቀሪው ህዝብ በኢትዮጵያ በጀት ውስጥ አልተካተተም አይ ኤግዛክትሊ ኮያን አሜሪካ የሚቃወሙት ሰዎች አሉ አሁን ፓርላማ ኤክስትሪምሊ ሬዚስት አርገ ነበሩ በስም የሚጠቀሱ ልጅ አግኝቻቸዋለሁ ነው የፎገራ ተወካይ ነበር አፍታደሰ አሉ ሌሎችም አሉ እዛ ግሩፕ ውስጥ እኛ አለን ያን በዘመኑ በጣም የሚያስቅህ ምክንያቱ እኛን የሚመራ ሰው እኮ በኤችአይቪ ኤድስ ብዙ አማራ ስለሚሞት ቁጡ ቀንሷል አንድ ሁለተኛ ማይግራንት ስለሆነ ያን ይቀለ ይቆጠር ይችላል ወደ አዲስ አበባ መለዘን ነው እየተናገረው አዲሱ ለገሰ ነው እንጂ እንትሉ ሰብሳቢ አይደለም እሱ ግን አሁን የጠቅላይ ሚኒስትር በጣም ስለሰየ ያጥራናል እንጂ በጠቅላይ ሚኒስትር በመክተል ጠቅላይ ሚኒስትር ማረጉ ነው አማራ ክልልን በድኖ ምንም ሳይጠየቅ ጥበቃ ተመድቦለት ደሞዝ የሚበላ ሰው ነው እሱ ሰውዬ ተጠያቂ መሆን አለበት ቅድም መጣራቸው ሰዎች ካሳ ተክለብራ እነዚህ ምን ዌል ዲዛይንድ ስትራክቸር አርጎ ሲያስቀጡት የነበሩ ሰዎች አምባሳደሮች ባለስልጣኖች ናቸው ምክንያቱም በዚህ በለውጡ ሂደት ተስተውስ ከሆነ ግምገማው አንዱ ጥፋተኞችን እንጠይቃለን ነበር ምን ተጠየቀለት ያማራ ጥፋት አሉ ቀበሌ አስተዳዳሪ ስለአባረክ ነው እንዴ አንተን የምታስተካክለው እኔ እሱ ያሳዘነኛል ምክንያቱም የሚናገራቸው እንትኖች በሙሉ አማራን የሚያቆስሉ እንደገና የሚሰራቸው እንደዛ ናቸው እና አሁን እሱ አለመጠየቅ ይገርመኛል ምክንያቱም ይሄንን ያማራ ክልል ስቃይ በሙሉ አብዝቶ ዲዛይን ያደረገሱ ሰው ይሄ ነው ከአነታ አምራት ማስወገድ ጀምረህ ማለት ነው አሉበት እነሱ ሲስተማቲካሊ እና መጠየቅ አለባቸው እኔ እንደውም ሌላ መድረክ ይገኝ ከዚህ በላይ ብናወራ ደስ ይለኛል ስለ እነሱ ሰዎች እንግዲህ ስለዚህ ያንን ሰው በችሮታ የተሰጠ ነው ኋላ ምን እናርግ ተባለ እንትን አለ ያው በጀት ሌላ ምን የኮስት ብዙ ነገር አለው ከልማት ከምን ተጠቃሚነት ጋር ብዙ እንትን አለውና ዌል ዲዛይንድ ነው አልኩ ቀድም ኮን የባለሙያዎቹ ያገኙት መረጃ ነው ምን ነገር እኮ ሌላውን ሰው ሁሉ ትቼ
እነሱ እንደዛ ስላሉ ሪዛይን አርገዋል። ኋላ ቁጥር ተሰጠ። ያ ቁጥር በጣም እንት ነው ስንት ነው አሁን ትብርት ቤት የተማሪ ምናምን በዳስ ያለበት ምናምን ባለው እኮ ሀገር የኛ ነው አይደል ማለት እውነት ነው። ብዙ ስለዚህ አሁን እንግዲህ 13 አመት አካባቢ ሆኗል ህዝብ አሁን ተዋልዷል። ያ 10 ሚሊዮን የሚገመት ምን ያክል በህዝብ ባለው እንት ነው እንኳን ቢጨምር በጣም ብዙ ነው። አዎ በህዝብ ውልደት ምጣኔው እንኳን ቢሰላ ብዙ ነው 5 ምናምን ያክልት። አዎ ስለዚህ አሁን 14 18 ሚሊዮን የሚገመት ህዝብ ከበጀት ውጭ ነው አማራ ክልል ውስጥ ማለት ይችላል። ኖት በበጀት ብቻ ነው እናሰራለን ብዙ ነገር ነው እንጂ ምክንያቱም የልማት ጥያቄዎች በጣም በርካታ ናቸው። እቺ የፌደራል ድጎማውን ብቻ ሳይሆን ብዙ የሚያሳጣ ነገር አለ እንጂ መልካም እንግዲህ የቀድሞ የፓርላማ አባል አቶ ፈለቀ ጀምበር እዚህ ስቱዲዮ ተገኝተው በአጠቃላይ በፓርላማ የነበረውና ያደረጉትን ትግል ለኛና ለአድማጭ ተመልካቾቻችን ስለገለጹ በአድማጭ ተመልካቾቻችን ስም እያመሰገንኩኝ በሌላ ጊዜ በሌላ ፕሮግራም የምንገናኝ መሆኑን ግን እዚሁ መጠቆም ፈልጋለሁ። አድማጭ ተመልካቾቻችን የነበረን ቆይታ በአጠቃላይ ይህንን ይመስላል። አዘጋጅና አቅራቢ በለጠ ካሳ ነበርኩኝ። እንግዲህ አመሰግናለሁ። እኔም አመሰግናለሁ ስለጋበዛችሁኝ። እጅግ አድርጌ አመሰግናለሁ። ፕሮግራማችን በዚህ ተቋጭቷል።